سبسكرايب لبوتيو لبوتيو. جزاك الله خير. ደራሴ ነው እንጂ እና ተቋሙ የኛን በጠባቂ ስለሆነ ተቋሙ በቀጥታ እኛን የሚመለከተን ነገር በቅስፈት ምላሽ ለሚያስፈልገው ምላሽ መስጠት ማስጠንቀቅ ለሚፈልገው ማስጠንቀቅ ያመስጠት መከሰስ ላለበት ክስ መስርቶ የድፍረቱን እንዲያቆም ማድረግ ኃላፊነትና ግዴታ አለበት። ስለዚህ ባለፈው ጊዜ እንዳየነው የኦርቶዶክስ እምነት ተከታዮችን በድርሳነ ምናምን በሆነ መጽሐፍ ኛናቀው እነሱ ከሚሉት ነው የሰማነው። በዛ ምክንያት አንድ የፕሮቴስታንት ተከታይ በጠቅላይ ሚኒስትሩ የተሸለመ አይዞህ በርታ የተባለ መሬትና ሰማይ የጠበበው ራሱን አየር ላይ ያንሳፈፈ ከኋላው ያለው አይዞህ ባይነት ሙሉ ለሙሉ አካባቢው ያስረሳው ወጣጤ እነሱም ወጣጤ እንዳሉት እነሱን በመተንኮስ አንዳንድ እንቅስቃሴ ጀምሯል። ኦርቶዶክስ ላይ ይሄንን ነገር ሲያደርግ የኦርቶዶክስ እምነት ተከታዮች በጣም ቁጣቸውን ሰንዝረዋል። በጣም በሚያስገርም ሁኔታ የተቃወሙበትን መንገድ ሲኖዶሱን በጣም አድንቀዋለሁ። ይሄ ጎረምሳ እንዲከሰስ ነው ጥያቄ ያቀረቡት፣ ክስ እንዲመሰረትበት ነው። ስለዚህ የዚህን ጎረምሳ መከሰስ ተግባራዊ እንዳይሆን የኢትዮጵያ እስልምና ጉዳይን ጨምሮ ኦርቶዶክስ ሲኖዶስ በር ላይ ሄደው ይቅርታ ጠይቀዋል። የኢትዮጵያ ሙስሊሞች የሃይማኖት የኢትዮጵያ እስልምና ጉዳይ የዚህን ወጣጤ ጎረምሳ ወጥመርገጥ አስመልክቶ ይቅርታ የሚጠይቅበት ምክንያት ምን እንደሆነ ሊገባኝ አልቻለም። አንድ ፕሮቴስታንት አይዞህ ስለተባለና ራሱን ስቶ ልቡ አብጦ የሌሎች ሃይማኖቶችን በመተንኮሱ ሙስሊሞችን የሚወክል ተቋም ሄዶ ኦርቶዶክስን ይቅርታ የሚልበት ምክንያት እኔ ሊገባኝና ሊዋጥልኝ አልቻለም። ሰዎቹ ጭራሹኑ ከዚህ ቀደም ከመናቃቸው በላይ ሲጠሯቸው 100 ጊዜ አቤት እነዛ እንኳን 40 50 ጊዜ አቤት የሚሉ ነበሩ። 100 ጊዜ አቤት የሚል ካድሬ ሆነ እንዴ የሚል ነገር ውስጤ ላይ ተቀርጿል። ካድሬ ከሆናችሁ እኛ ከመንግስት ጋር ከፖለቲከኞች ጋር መነካከት ከጀመራችሁ ልክ መርዛማ ውሻ እንደነከሰው ውሻ ነው፣ በሽተኛ ነው የምትሆኑት። ከዛ በኋላ ለኢትዮጵያ ሙስሊሞች አትጠቅሙ፣ ተጠንቀቁ። የኢትዮጵያ ሙስሊሞች ነው የኮላችሁ። የኢትዮጵያ ሙስሊሞችን ድምጽ ብቻ ነው ማዳመጥ ያለባችሁ፣ ተላላኪ አይደላችሁ። በምን ምክንያት ይቅርታ የጠየቃችሁት ብንላችሁ በምን ምክንያት ልትሉ ነው? ተሰብስቡ። ይሄ የሃይማኖቶች ጉባኤ ምናምን ዋት የመሰረተው የሃይማኖቶች ጉባኤ ምንድነው? የኢትዮጵያ ሙስሊሞች ሲረገጡ የኢትዮጵያ ሙስሊሞች ሲጨቆኑ የት ነበር? እኛ ስለሱ ተቋም ምንም አያገባንም። እኛ የሚያገባን የሃይማኖቶች ጉባኤ ምናምን አይደል። እኛ የሃይማኖቶች ጉባኤ የሚለውን ማን እንደቋቋመው ለምን ዓላማ እንደተቋቋመና ማንን እንደሚወክል አናውቅም። እኛ የምናውቀው የኢትዮጵያ ሙስሊሞች ተቋም መጅሊስ የኢትዮጵያ ሙስሊሞች ወኪል ነው ወደ ደምጠላ። ስለዚህ ተልከስክሶ ማልከስከስ የለበትም። ህዝባችን ስርዓት ይዞ ተከብሮ ሙስሊሞችን ማስከበር አለበት። ምን ያደርጋል ሲኖዶስ ጋር? ምን ጥፋት አጥፍቷል? ምን ጥፋት አለው? መጅሊሱ ምን ያጠፋው ጥፋት አለ? የኢትዮጵያ ሙስሊሞች ምን አጠፉ? ሲኖዶስን በምን ምክንያት አስቀየሙ? በምን ምክንያት ነው ሄዶ ከሌሎች ጋር ሌሎች ተከተልተው ስለሄዱ አብሮ ሄዶ ይቅርታ የሚጠይቁበት ምክንያት ሊገባን አልቻለም? አንድ ግለሰብ እንዳይጠየቅ ነው? ይሄ አሳፋሪ ነው፣ በጣም አሳፋሪ ነው። ስለዚህ ይሄ ግለሰብ ይሄ ጎረምሳ በጣም አንዴ ልቡ ስለአበጠና አይዞህ ስለተባለ ብቻ በርካታ ባለስልጣኖች የብልጽግና ባለስልጣኖችም ይሁኑ ከተለያየ የመጡ በፕሮቴስታንት እምነት ውስጥ የተነከሩ አብዛኞቹ ስላሉ በዚህ መካከል ፕሮቴስታንት ውስጥ ያሉት ደግሞ ሌሎቹ የበለጠ ልባቸው አበጠ። ነብያት ነን የሚሉ ይሄ ተቋም ይሄ ፕሮቴስታንቶች የሚያረጉት ነገር አብዛኛዎቹ ግን እንደ ሃይማኖት ይቻገር ልትቀበሉ ይገባ ነበር። እንዲህ አይነቱን ማጭበርበር ሃይማኖት ነው ተብሎ ተቀባይነት ሊያገኝ ይገባ ነበር ወይ? ይሄ እኮ በጣም በሀገራችን ላይ ራሱ በጣም ከፈጣሪ ቁጣ የሚያስነሳ ሁላችንም ኃይል እንለው የሚገባ ተግባር እኮ ነው። ከባድ እንቅስቃሴ እኮ ነው ያደረጉ ያሉት። ሁላችንም እንደምናውቀው ነብያቶች ሲላኩ
ፈጣሪያችን በሙስሊሞችም እንደምናቀው ፈጣሪያችን በመረጃ ነው ሚልካቸው ነብያቶች መሆናቸውን መላካቸውን አረጋግጦልን እነዚህ ሰዎች እንድንከተል ታዘን ነው አንድ ነብይ እዚህ ጋር ተቀምጦ አዲስ አበባ ላይ ጅማ ላይ ሌላ ነብይ አይነሳ ታይቶ አይታወቅም ምክንያቱም ለየህዝብ ነው ነብይ የተላከው ለየህዝቦቹ ነው ሁለት ወንድሙን እንኳን ነብይ ያስደረገው ሙሳ ነው ሃሩንን ጠይቆ ነው አላህ እገዛ ጠይቆ ነው ስለዚህ እነዚህ ሰዎች ነብይ ነን ይላሉ ትንቢት ተናጋሪ ነን ይላሉ በአደባባይ ይወሻክታሉ እነዚህ ሰዎች ማስተናገድ ይቻላል እንደፈለጉ አዳራሽ ሞልተው የሚያጭበረብሩትን ያጭበርብሩ በካራቴ በጁዶም በጫማ ጠፊ ነስር በነስር ያደረጉት እንደፈለጉ ያድርጉ አያገባንምኛ አያገባንም ሽማግሌ ሴቷን ለምን ልብሷን ገልበው ጣሪያ ያስነኳ ያፈርጧት ማይፈጣፍጧት ማጋነንት ይያሉ ዘይታቸውን ቸውቸው አይመለከተንምኛ ግን ይሄንን ኮተታ ኮተታቸውን እዛ መቻል ሲገባቸው ወጥ መርገጥና ወደኛ መምጣት ይችላሉ ወይ? ይሄን ቆሻሻቸውን እዛ እንደመቆሸሽና ይሄን ይሄ ሽቀላቸውን እዛ እንደመሸቀል ማጨወረወራቸው እስልምና ሃይማኖትን እነሱ ሃይማኖት ሆነው ሃይማኖተኛው ነው እስልምናን መንካት ይችላሉ ወይ ነው የኛ ጥያቄ። ኢየሱስ አምላክ ነው ስለአለ ብቻ በኢየሱስ አምናለሁ ስለአለ ብቻ መፈንጨትና መገለባበጥ አይችልም። ማመን አይደለም ለምን እንደፈለጋ አይሆንም ለምን ለኢየሱስ ብሎ መቃብር ውስጥ ገብቶ አያድርም ምን አገባንኛ አይመለከተንም ለኢየሱስ ብሎ ለምን አይራብም ለምን ባጥንቱ አይሄድም ለምን አይሰቀልም እሱ ተሰቀሏል ብሎ ልክ እንደራሱ እንደ ኢየሱስ ተሰቀለ እንዳለው ለምን አይሰቀልም የሚመለከተን ጉዳይ የለም ሃይማኖታችን ጋር ግን መድረስ አይችልም ስለሱ አያገባንም ሃይማኖታችን ጋር ሁሉንም ሃይማኖት መንካት ጀመሩ ከዛም አልፈው ካራቴ ምናምን የተማጡ በጋርድ ይሄዱ ካገር ቤት መጥቶ በረባሱን ጥሎ የተቀዳደለ ልብሱን ጥሎ ዛሬ በቪኤት ይሄደ ነገር ግን የተጃጃሉ ጅሎችን ሰብስቦ እኔ ነብይ ነኝ ትላቸው ተቀብለው ነብይ ነው ብለው አሜን ይያሉ እንደፋደፉ እኛ ዛው ጻንገባም እነዛ ሰዎች ስለተንደፋደፉለት እውነተኛ ነብይ ሆነ መሰለው እያወቀ ራሱ ምድር ወሮበላ ራሱን ያወቀ አፋቸውን ያልፈቱ ከደቡብ ደቡቦች ላይ ነው በጣም እየተጫወቱባቸው ያለው እንደ እንስሳን እየቆጠሯቸው አፋቸውን ያልፈቱ ሰዎችን አምጥተው ስንታለ መሳቂያ መሳለቂያ ቡክ ውስጥ ሌላ ነገር የላቸው ቡክ ውስጥ ስንታለ ገንዘብ ተፈልጋለ ወይ 1 ቢሊዮን ገብቶላል ይያሉ እየተጫወቱባቸው ለምን እንዳለ እንደ እንስሳ እንደ በግ ያጋደሙ ያርዷቸው አይመለከተንም ግን እነዚህ ጨምላቆች ወደኛ ሃይማኖት የራሳቸው ትክክለኛ ሃይማኖት እንዳለው ሰው እኛ ጋር መፈንጨት ይችላል ወይ ነው ይሄንን ሙስሊሙ ማስከበር አለበት ተቋማችን በተለይ ከዚህ በኋላ እያባበልን የምንሰብከው ሰበካ የለም ማለት የእያንዳንዱ ሃይማኖት ድንበር ይጣሳል አለ ቆሻሻ ቆሻሻ በየሰዓቱ ኢየሱስ እየመጣ ለሱ እንትና ተወልዳለች ልጅላተም ይያሉ ልክ እንደ ጠንቋይ ከዛ በኋላ ዛኛው ማዳራሽ ይሄደ ለእንትና ባንኩ ላይ 1 ሚሊዮን ይገባልታል ይላል እንደገና ይሄደ ለዛችኛው ሴት ለሴቷ ደግሞ የሆነች መታጓራለች ለሷ ደግሞ የተዳር አይሆንሽም በያት እንዲያለ በየአዳራሹ እነሱን ሲያማክር ነው የሚውለው አረ ኢየሱስ ቀልዱበት ተጫወቱበት ግን የኢሳ ላይ የሚጫወቱትን ጨዋታ እኛ ማስቆም አልቻልንም ሃይማኖት ነው አሉ የነን ሃይማኖት ጠቅላይ ሚኒስትራችን ሳይቀር ነው የሚቀበል እኔ በጣም ነው የሚያሳፍረኝ ሰዎችን የምንለካው ባስተሳሰባቸው እና ይጩፋ የሚከተሉትን አይነት ሃይማኖት ይሄንን አይነት በጣም የሚገርም የሚያሰቀቅ እንኳን ወደ እምነት ሰዎች የሚዛኑበት የሚስቁበት እንደዚያ ይሄንን ትክክል ነው ብሎ የሚቀበሉ የመንግስት ባለስልጣናት እኛን ሲመሩን በጣም ያሳፍራል እንደነዚህ ቆራሳቸው አልበሰሉ ማለት ይሄንን የሚከተሉ ከሆነ በጣም እንጂ ያልበሰሉ ሰዎች ናቸው ማለት ነው ያልበሰሉ ሰዎች እየመሩ ነው ማለት ነው በሚፈጠረው ስጣት በሚፈጠረው ችግር በማንኛውም ችግር ልንፈርድባቸው አንችልም ሃይማኖታቸውን እንኳን መምረጥ የማይችሉ ያልበሰሉ ነው ይሄ ሃይማኖት ለሰዎች ይሄን ነው የጡፋ የሚከተሉትና ይሄን ከሰቃሳውን ለሰዎች የሚመራ ነው ባንዳደሩስ ከ40 ሺህ
ከሰላሳ ሺህ የማያንስ እኔ ነብይ ነኝ እያሉ አዳራሽ ውስጥ ዳንስ የሚደንሱ ሰዎች የሚከተሉት አይነት ይሄንን መለየት የማይችሉ ሰዎች አገር መምራት ይችላል በጣም ከብድ እኔ አፈረኝ። ስለዚህ እነዚህ ሰዎች አሁን በጣም የፈነዱት በኢትዮጵያ ውስጥ ያሉ ባለ ስልጣናቶች በሙሉ ይሄንን የጨዋታ አይመኑ ስለሚከተሉት ሀይ የሚላቸው ስላጡ እኔ ከዚህ በፊት ማስተውሰው ነገር አለ ኃይለ ማርያም ደሳለኝ ቤተ መንግስት ሲገባ ንቅል ብለው ከደቡብ ክልል እየተሸነሸነ መሬት የሚሰጣቸው መሰላቸው መሰለኝ ግልብጥ ብለው ሀገሪቷን ሙሉ ለሙሉ አዲስ አበባን ወረሩ ጊዜ የኛ ነው አሉ። የነሱን ቋንቋ ስለሚነገር የብሔር ፖለቲካ ችግሩ ይሄ ነው። ፕሮቴስታንት ጠቅላይ ሚኒስትር ሲኖረን ሚስቱ የፕሮቴስታንት ዘማሪ ስትሆን ተከታዮቹ ምናምን እስከ አዲስ አበባ ከንቲባ ድረስ ፕሮቴስታንት ሲሆኑ እነዚህ ሰዎች የፕሮቴስታንት ዘመን ነው። ስለዚህ የትኛውም ሃይማኖት መብቱ ይገሰሳል እኛን ማን ይነካናል? ምክንያቱም አንድ እብ የሆነ ነገር ሲናገር እኮ የሌሎችን ሃይማኖት ሲተነኩስ በሚገርም ሁኔታ ለሱ ተብሎ የሃይማኖት ተቋማት ሁሉ ይቅርታ ነው የጠየቀለት ምክንያቱም አይዞ የተባለ ሰው ነው። ስለዚህ ወደ ሙስሊሞች ስንመለከት በደቡብ ክልል የተከሰተው ነገር ሃይማኖትን ተገን በማድረግ ሃይማኖትን መክዳት በማድረግ የተፈጸመውን ተግባር የኢትዮጵያ እስልምና ጉዳይ ማውገዝ አለበት። የፕሮቴስታንት እምነት ተከታዮች ለሁሉም ሃይማኖቶች ጥላቻ አላቸው። አብዛኛዎቹ ፓስተሮቻቸው ይሄንን ነው የሚያስተምሩት። ሌላው በሙሉ እንደሞተ ነው እነሱ እንደጸደቁ ነው አንዳንዶቹ እንደሚናገሩት ምንም ቃል ያልተገባላቸው ነው ብለው ነው እኛንም ያስቡት። እነሱ ግን ቃል ተገብቶላቸዋል በቃ ይድናሉ በመደነሳቸው ይድናሉ በመደነሳቸው ጀነት ይገባሉ ዘይት በመሸጣቸው ራሳቸው ጅን ያናገራቸው ራይታየን ምናምን ቃል ተሰማው ምናምን ይያሉ በህዝብ ላይ በመቀለዳቸው ጀነት ይገባሉ። ቢዝነስ እየሰሩ ነው የቢዝነስ ተቋም ነው ድንኳን ደኩናል የሚናገረው የለም ትልቅ አዳራሽ ይሰራል ትልቅ አዳራሽ ይከራያል ከዛ በኋላ ራሱ አረጋል ድንኳን ይደኩናል ቤተ እምነት ያረጋል ማንንም አይናገረው። አንድ ሚናራ ያርገህ እንደ የግለሰብ ቤት መስጊድ ብታረግ የደንብ አስከባሪ እየተተለተለ ይመጣላል። እነሱ በሞንታርቦ ሲጮሁ ቢውሉ ማንንም አይናገራቸው ምክንያቱስ ጊዜው የኛ ነው ብሏል። ይሄንን ያሉበት ምክንያት ምንድነው? የመንግስት ባለ ስልጣናቶች በሙሉ ይሄንን የተንሻፈፈ አስተሳሰብ ስለሚቀበሉ ሃይማኖት ሰዎችን ወደ መልካም ነገር የሚጣራ የሃይማኖቱ መምህራኖች ስነ ምግባር ያላቸው ሲሆኑ ከነዛ ነው የሚታየው። እነዚህ ወጣቶች የሚሰሩትን ነገር የሚመለከተው በጣም ያፍራል። ይሄንን ከነሱ የሚከተሉትን ነገር በዚህ ዘት ከሃይማኖት መመደብ ይከብዳል። ሁለተኛ በእነዚህ ሰዎች ምክንያት ሀገራችን ወደ ጥፋት እንዳትሄድ ያሳስባል። ፈጣሪያችን ቁጣ ማአቱን እንዳያወርድብን በጣም ቆንም ያስፈሩት በጣም ነው ያስፈሩት። ታግስናቸው ዛሬ ድንበሩ መጣ ሲገባው አለ በሙስሊሞች አልሐምዱሊላህ ምናምን የሚል ደቡብ ክልል መንዙማ ጀመሩ። ሴቶችን በገንዘብ እየገዙ እኔ ሙስሊም ነበርኩ የሚል አዳራሽ ውስጥ ማስጮ ጀመሩ። የራሳቸው በርካታ ቻናሎች አላቸው የገንዘብ ድጋፍ አላቸው። በዛ ላይ ጠቅላይ ሚኒስትሩን ጨምሮ የዚህ ሃይማኖት ተከታይ ናቸው። ማን ይከሳቸዋል እነዚህ? ማን ይወቅሳቸዋል እነዚህ? እነዚህ ሰዎች ከዚህ በኋላ የማንኛው የወንጌል ዘመን ነው ሲሉ ማንንም ወንጌልን ከዚህ ይደረገጠው የጨፈለቀው የለም። ነገር ግን ወያኔ ይያለ ይሄንን ሲሉ አልነበረም የወንጌል ዘመን ነው ይያሉ አልነበረም አንገታቸው እንደፍተው ነው የነበሩት። ነገር ግን አሁን ለካብይ ሲመጣ የወንጌል ዘመን ነው አሉ። ስለዚህ ዘመኑ የአብይ ስለሆነ አብይ ኢትዮጵያን እየገዛ ነው የፕሮቴስታንት እምነት ተከታይ ነው ልክ እንደነሱ አዳራሽ ውስጥ ሆኖ ይሰብክ ነበር ሚስቱ ደግሞ ተዘምር ነበር። ስለዚህ የኛ ጊዜ ነው ማን ነው የሚነካናል? የሁሉም ሃይማኖት ድንበር ይጣሳል ይረገጣል አለ። አይ ጩፋ ነው ጩፋ ምናምን ይባል። አብዛኛዎቹ ከደቡብ መጥተው እዚህ አዲስ አበባ ላይ አፋቸውን የፈቱ ሃይማኖት ምን እንደሆነ ያልገባቸው ባላቸው እንጨጭነት ልክ ሃይማኖትን ተረድተው ግማሹ ይመጣና ከፈጣሪ ጋር ስደባደብ ነበር በቦክስ ይላል አሸነፍኩትም ይላል
ግማሽ መጣና የባንክ ያስገባችሁበትን ደረሰኙን ልኩ ላኩ ሚላለ ግማሹ ቡክህን አምጣ ይጸለይልሃል ሚላለ ይጨማለቁ የጠቅላይ ሚኒስትሩን ቡክ ላይ ይጸልዩለት እኛ አይመለከተንም ወደኛ ድንበር ማለፍ ግን ዋጋ ያስከፍላል እዛው ጨማለቁ መጨማለቅ አለባችሁ ስለዚህ እነዚህ አጭበርባሪዎች እነዚህ ዳንሰኞች እነዚህ ዳንክረኞች ከሃይማኖታችን ራስ በሙስሊሞች በማንኛውም ጉዳይ ሙስሊሞችን ከተቀቀሱ ችግር ውስጥ እንደምንገባ መጅሊሱ ማስጠንቀቅ አለበት ይሄዱበት ያለው ሁኔታ በጣም አስቀያሚ እያባበልን መስበክ እናቆማለን አለ ምንድነው ማንነው መታባበሉ እኛነን እንጂ ያባበልናችሁ ይሄንን የማጭበርበሪያ ስልት እየተጠቀማችሁ ማን እንደሚያነግራችሁ ከየት እንደመጣችሁ ሳናቅ ስነ ምግባራችሁ ምን እንደሆነ የማትታወቁ ሰዎች ነብይ ነን ይያላችሁ እዛም ነብይ ያለ እዚህም ነብይ ያለ አንደኛው ነብይ ተቻል ሀገራችንን በእውነት የፈጣሪ እዝነት እንዳይኖር አደረጋችሁ እናንተም ደግሞ ሃይማኖተኛ ሆናችሁ ሴቶችና ወንዶችን ቀላቅላችሁ የደነሳችሁ የጨፈራችሁ በጣም የሚያሳፍር ነው ሃይማኖት ዘፈንና ጊታርም የመሰላችሁ ቢዝነስ ማሳደድ የመሰላችሁ ሰዎች መልሳችሁ ልክ ሙስሊሞችን ልትተቹ ትፈልጋላችሁ እስልምና እኮ ኢሳን በጣም ነው ያከበረው እንደ እስልምና ኢሳን በጣም ያከበረው የለም አላዋረድ ያዋረዳችሁት ወጣቶች እኮ እናንተ ናችሁ በየቦታው አንተ ጋር ማድበት ይመጣል ያናግራል ካፌ ቁጭ ካልክ ያናግራል ዝናብ እንዳይመታ ያረጋል ምንም አንተ ገና ወገብ ያልጠነከረ ገና ምንም ነገር ያልሰራ ወንጀለኛ የሆንክ ሰው አንተን እኮ ማለት ነው ኢሳያ መጣ ይመክራል አንዱ ይነሳና መኪና በክራይ ቤት ነው ወይ መሞተው ይላል የሚያስበው ስለ ክራይ ቤት ነው በክራይ ቤት ሳይገዛልኝ ለቢዝነስ ላይ ተቋቋማችሁ ለቢዝነስ ላይ ቆማችሁ ግን ለምንድን ነው ጠጋችሁን ይዛችሁ የራሳችሁን ጭፈራ እየጨፈራችሁ የናንተ ጭፈራ ያማለለውን እዛ ይመጣላችሁን እረዱት እንደፈለጋችሁ ግፈቡት ቆዳው አይመለከተንም እይ ግን የተጃጃለ ሰው ወዳንተ ሲመጣ ልክ የሆንክ መስሎ ተከክለኛና የተከበረ ሃይማኖትን ለመተንኮስ መሞከር ዋጋ ያስከፍላልና ተጠንቀቅ ማን እንደሚያናገረ ሳታቀ አጋንንት ያነጋገረን መተህ ፈጣሪ ያነጋገረኝ እኛ ስራ ታዘናል መጽሐፍ ወርዶልናል በጎና ተከክለኛው ነገር ተቀምጦልናል የሚያስጠይቅና የማያስጠይቅ ጀነት የሚያስገባና ጀሃነም የሚከተን በደንብ ተደርጎልን ሙሉ ነው ተብለናል አሁን ነብይ አይመጣም የሥራ ዘመን ነው በወረደል መጻፍ ተዛዝ ነው መመሪያ ነው ያንን መተግበር ነው ያልተገበረ ይወድቃል የተገበረ ያልፋል አበቃ የሥራ ዘመን ነው የዳንስና እንደገና ነብያቶች እኔ ነብይ ነኝ ብለው አካውንት የሚሞሉበት ዘመን አይደለም ሄደም ምትፎገረውን ፎገር እዛ ተፎጋገር ግን ይሄንን ይዘ ደግሞ ሙስሊሞች ጋር መምጣት ድፍረት ነው ሥርዓታቸውን ያዙ ገፈፈው ይሄንን ከደቡብ ከመናምን ያመጣ ቆዳውን ገፈፈው አንተ በሊሞዚን ድሱ ጫማው ተንሻፎ አይመለከተንም ይሄን ዘይት እየተቀባ ይደንዝዝ እኛ አይመለከተንም ጉዳያችን አይደለም ለምን አንገቱን ቆርጣ ያስፈልጋል ይያልክ መድረኩ ላይ አትሰቀለው እኛን የሚመለከተን ይሄንን የተጨማለቀ ነገርህን እዛው አድርገው እስልምና ላይ መጣ ለመንጠልጠላት ሞከር ዋጋ ያስከፍላል ስነ ስርዓት በሰላም መኖር እንፈልጋለን በጣም እየተዝናናንበት ነው እናንተም የምታደርጉት ነገር ሃይማኖቱ ላይ ያያዛችሁ ነገር በጣም እየተዝናናን ነው በርግጥ ግን የእውነት መስላችሁ ደሙ ወደኛ ስትመጡ ትንሽ ችግር ይፈጠራል መጅሊሱ ይሄን ነገር ማስተንገቅ አለበት ይሄ የፕሮቴስታንት እምነት ተከታዮች የፈነዱበትን ምክንያት እናቀዋለን ስለዚህ አብየዶ መድረክ ላይ ጨፈረ ብለ ወይም ኃይለም እና ኃይለማርያም ወይም ደግሞ እና ዳነች አብቤ ጴንጤናቸው ብለ ወይም እዛ ላይ ያሉት ጴንጤናቸው ብለ
هاي مانوت انت ككلين يالي تارا قواتشلم هاي مانوت انت ككلين يالي تارا قواتشلم تاكلين من سروم ياون دان تاونو هاي مرو چنك اللاتو سلزين ان هاي مانوت تكبلوها نقردن انيا عم ببن او كان باتك كل ترر تنو هاي مانوت اللاباتي لناتي بلن عدل لمني دو سلزي هاي مانوت هاتشنن بتعززنو مسارات من تقبرو يانتن إنيا يانتن هايمانوت هايمانوتن هايمانوتن إن دم ما يمتن بسرانو جا ياسايان ياللنو بمتن كو سادل بمن ناقر أدل يتعززنو تككل إنيا أمنتاكين ميازون يسرانو أنت بمواشت إنن يوشت انكسكاسيهن منم رأي منم ما يوردلن وتاتيه لا يعني نوية لماس مسل يسوع إيمانوس لما تنقص يمكراتهم سلزي هي بروتستانت من تأكلين من استرالون قلة سبنا تأكلين من استريهون هاي ما نوتن مكتلو سو ينو تأكلين من استريهون ونجي ينيا تأكلين من استر بروتستانت من توايدل سلزي سو لاستعجسات شيء جبل عندما استجمال لكم ما كنت أنا بربت وأكاد شمارت أنا بربت يعني إيمانوس يمي كتل كونه سو يوم ولا لنو تشمي مرت أشوا ما استعجس على لبض إيهن ناينت يتج أمالك أكيد أشوا بكاراتي أجان أنت مياسوت ميا ناسوت على نميلوتن أربع ناس أشوا نيا غير مريني إيهن ناي مارس متكترون ده تاسف غروي مالت نبرب نقدر كني إيهن كار جالن إني راسو سراسو قال سامي شيء نما استدرد راشون دايلن نمن فراو بن نانت كيد نانت نديت ندونا أشوا نديت يجفن الداشون دونا እያየ ናችሁ መሬት ሰማይ አለበቃ ብሏችኋል ደም ስራችሁ እስከሚገታተር ነው የምትጮት የምትናገሩት ነገር ምን እንደሆነ ማአናው ምን እንደሆነ ምንም ሊገባን አልቻለም የሰው ሃይማኖት ተነካላችሁ አንዲ መጣል ልንገል ነበር የመጣ ነው እኔ አው በጣም አስቸገርከን ግለሰብ እኮ ነህ አንተ ሰይጣናቶች አጋንንቶች በሙሉ በቃ አንተ አስጨነካቸው እንደዚህ የሚል ሰው ተከፍሎት ይመጣል አሁን ይሄንን የኢትዮጵያ መንግስት ማ አቁ ከፍላችሁ እንደምታመጡ አቁ እዛ መድረክ ላይ መሰሩትን ድራማ ያቁ እነ ድራማ ያለው ሃይማኖትን እየተከተሉኛ ነው የሚመሩ ይሄንን እንኳን አታስተግሱ ለምን ነው ሃይማኖትን ምታጨወረብሩት አይሏችሁ ሀገር አይደለም ይሄ ሃይማኖትን ማጭመርበር ሀገርም እንደሚጎዳ ያቁ በሙሉ ተጋረደባችሁ ናችሁ በጣም በጣም የሚገርም ነው በእውነት በእውነት የቆራ በጣም ጀንትል በጣም የበሰለ ሰው ነበር ተንኮለኛ ባይሆን እውነት ጠቅላይ ሚኒስተር የሚመስለው መለዘ ነው ነበር በእውነት እውነት የውነት ምንድነው እንደዚህ ያለው ውድቀት ራሱንም ጥሎ ሌሎችንም ጥሎ አገርም በጣም የሚጎዳ አካሄድ ነው ይያየን ያለው በጣም ደስም ማለት በቃ የተርመጠመጠ አካሄድ ነው ይያየን ያለው ፈጣሪ በእውነት ፈጣሪ ነው ስለዚህ የፕሮቴስታንት እምነት ተከታዮች ችግር እየፈጠሩ ነው ሙስሊሞችን እየተነኮሱ ነው በጠቃላይ ውሏቸው ጨዋታቸው ምናም ሙስሊሞች ላይ እየሆነ ነው ስለዚህ ሙስሊሞች ይሄንን ነገር በጀማዓ በአንድነት በትብብር መቀልበስ አለብን ኢንተርኔትም ያላችሁ መሬት ላይ ያላችሁ በጠቃላይ ሃይማኖታችንን በመተግበር ከእንደዚህ አይነት ቆሻሻ የጠዳ መሆኑን ማሳየት አለብን መርሰው መስጠት እንደዚሁ መጅሊሱ ላይ ጫና በመፍጠር እንደዚህ አይነት ቆሻሾች ከሙስሊሞች ላይ እንዲወርዱ ማድረግ አለብን በተለያየ ቦታዎች በርግጠኝነት ደቡብ ክልል በርግጠኝነት ሙስሊሞች ካሉ ይጠቃሉ ምክንያቱም በጣም ብዙ ማህይማኖች አይናቸው ያልጨፈ የተጨፈነ ጨለማ ውስጥ ያሉ ሰዎችን ነው እየፈለጉ የሚያደነዘዟቸው እነዚህ ጨለማ ውስጥ የነበሩ የደነዘዙ አሁንም ደሞ የሆነ ነገር ሲሞሉ ስለምን ሙስሊሞችን ሲያዩ ማንኛውንም ነገር ለማድረግ አይመለሱ ማንኛውንም በጥላቻ ነው የሚሞሉት ምክንያቱም ውሸታሞች ናቸው ፓስተሮቹ በጣም ውሸታሞች ናቸው የፉገራ ነው ምን ማለት ነው ለነብያን የነብይን ክብር ያዋረዱ ነው ሃይማኖተኞች በሙሉ ልናወግዛቸው ይገባል የነብይን ክብር ያዋረዱ ነው ለነብይ የሚሰጠውን ክብር ለነብይ የሚሰጠውን ቦታ ያዋረዱ ነው የሃይማኖትን ክብር ያዋረዱ ነው እነዚህ ነብያት ነብይት ምናምን ሴት ምናምን እንደዚህ አይነት ቡድን ተፈጥሯል ይሄንን ማስተጋስ አለበት ይሄንን የውሸት ሃይማኖት መንግስት ማቁጣት አለበት ትክክለኛ ፕሮቴስታንት ካለ በቃ ኢየሱስ አምላክ ነው ካለ በቃ ኢየሱስ አምላክ ነው ያለ ማምለክ አለበት እነዚህ ነብይነን ይያሉ የሚፈጥሩት ሃይማኖት ግን ማስተጋስ አለበት እንደዚህ አይነት ነገር ማስተጋስ ባለመቻሉ በሃይማኖት ነጻነት ስም ሌላ መጣ አይደል እንዴ አዲስ ነብይ ነኝ ብሎ ፍቅር ይዝም ምናምን ይዝም ብሎ
ስለዚህ በቃ ማን ይከለክለዋል? እነዚህ ሁሉ ነብይ ነን ይያሉ የመጡ ሰዎች ይያሉ እኔ ነብይ ነኝ ግን ማን ይከለክለኛል ነው የሚሉት። ለእንደዚህ አይነት ለመመረን ለለቀቀ ነገር ነፃነት ሰጥተናል ብለው ትክክለኛ ሃይማኖትን ሊጨቁኑና እዛ ውስጥ እጃቸውን ሊያስገቡ ሲሞክሩ ያም ሃይማኖት ደስልምና አይነት ሃይማኖት ያለው ተቋም ውስጥ ደሞ እንዲላላክላቸው ሲያስቡ በጣም ነው የሚያበሳጨው። እንዲህ አይነት የተጨማለቀውን ሁሉ ይያዩ ዝም ብለው የሙስሊሙን ተቋም ተላላኪ ሊያረግ ይፈልጋሉ። ትልቁ ትክክለኛ ሃይማኖት ይዞ የሚንቀሳቀሰው ይሄንን መረለቀው ይሄ በጣም የሚያሳፍር ነው። ስለዚህ እኛ ልንገተው ይገባል። ተቋሙንም ተላላኪ እንዳይሆን ጠንካራ እንዲሆን ልናደርግ ይገባል። ለእስልምና በየትኛውም በኩል በእስልምና በኩል እንቅፋት ይፈጥሩ የሚፈልጉ ወይም ደግሞ ሙስሊሞችን ሊተነኩስ የሚፈልጉትን ሊከላከል ይገባል። መጅሊሱ ይህንን ጥሪ ማስተላለፍ ወዳለው የኢትዮጵያ ሙስሊሞች መምህራኖች አሁንም መሬት ላይ ወረደ ነገር ምንም እየሰራቸው አይደለም። አሁንም ይሁን ላይ ናቸው ሚዲያዎቹም እንደዛው ናቸው። ያመረቀ ነገር የለም። ከኢትዮጵያ ሙስሊሞች ትግል በፊት የነበረው ያው ነው፣ ከትግሉ በኋላም ያለው ያው ነው። ምንም የተለየ ነገር የለም። ስለዚህ የመስራት ችግር፣ የአይዲያ ችግር፣ የሆነ የፕላን ችግር እንዳለብን በጣም የሚያሳይ ነው፣ በጣም የሚያሳይ ነው። ስለዚህ ባለን አቅም ባንድ በስል እንኳን ባለን አቅም የሆነ አዳዲስ አይዲያዎችን ፈጥረን የኢትዮጵያ ሙስሊሞችን መሰረት ወደታች መሰረት ያለው ተቋም እንደዚሁም ደግሞ የህዝብ መሰረት ያለው እንቅስቃሴ ለማድረግ ብንሞክር በጣም በጣም ጥሩ ነው። ምክንያቱም የሃይማኖት ተቋም ነው፣ ሃይማኖት ነው፣ ሃይማኖት ከህዝብ ጋር ነው። በቢሮ ደረጃ ዝም ብሎ ዘሚን ከባለል እዚህ ጋር መረኩኝ እዚህ ጋር አስመረኩኝ ምናምን ይላል። ይሄ የፖለቲከኞች እንትን ነው። ምንም አይሰሩ እየሰራን ነው ይላል። እዛ ጋር ፓርክ መረኩ ይላል። እዚህ ጋር ይሁን ኢንዱስትሪ ይላል። በአይነ መታየው የተጨበጠ ነገር ወይም ደግሞ ወደ ለውጥ የሚያሻግር ወይም ከችግር 1% የሚያላቀቀ ነገር አታየም። ነገር ግን ብዙ ባጀት ወጣ፣ ይሄኛው ተፈተወረከ፣ ይሄኛው ፋብሪካ ተከፈተ፣ ይሄ ዘይት ፋብሪካ እንዲሆነ በቃ ተባላለ። የዘይት ጉዳይ ያው ነው። እዚህ ጋር በጣም ስንዴ ተመረተ፣ የዘንዴ ነው ጉዳይ ያው ነው። እዚህ ጋር በጣም የመብራት ጄኔሬተር ተተከለ፣ የመብራት ጉዳይ ያው ነው። የሚቀረፍ ነገር የለም። ይሄ ስለተመጣ ይሄ ችግር ተቃለለ የሚባል ነገር የለም። ነገር ግን መሰረት ሲጣል ተከፈተ ሲባል ተመረቀ ሲባል ትታያለ፣ ወጪ ይወጣል፣ አካባቢ ይጠበቃል፣ ባለስልጣኖች ይሄዳሉ፣ ፎቶ ይነሳሉ። እንደዚህ ነው መጅሊሱ። ልክ እንደዚህ መሆን የለበትም። የተቋም መሬት ላይ የወረደ ነገር መስራት አለበት። ከተቋሙት ሌሎች ተቋማቶችን ከመመስረት በፊት ህዝቡን ላይ ተቋም መስራት አለበት። ህዝቡን ተቋም ማድረግ አለበት። ሃይማኖት ይሄ ነው። ሃይማኖት ወደ ሰዎች ማስረጽ ነው፣ ሰዎችን ማስተሳሰር ነው፣ ሰዎችን ማጠንከር ነው፣ ወደ ታች ማውረድ ነው። ታችኛው ማህበረሰብ ሙሉ ለሙሉ በሃይማኖቱ እንዲታነጽ ማድረግ ነው። ዳዕዎችን መፍጠር ነው። ሰዎችን እንዴት እንደምናገኛቸው ማለም ነው። ሰዎችን ወደ ሃይማኖታቸው ታርጌት እንዲገቡ ፕላን መንደፍ ነው። በየትኛው መንገዱ ደህዝም እንዳወርደው መጨነቅ ነው። ይሄንን መስራት ነው። እናንተ ደግሞ ልክ እንደ ፖለቲካ የቢሮ ይሄ የመንግስት ባለስልጣን ማለት ሄዳችሁ እዛ ጋር መሰረት ትጥላላችሁ። እስከመቼ እንዳላችሁ የዛሬ 20 ዓመት ኢትዮጵያ በቀን 3 የተበላለች እንደሚሉ ገና እኮ በሚቀጥለው 5 ዓመት እናወርዳቸው እነሱ 5 ዓመት ውስጥ እንሰራለን ብቻ ነው። 5 ዓመት ነው የተሰጣቸው። 5 ዓመት ብቻ የተሰጠው ሰውዬ ስለ 5 ዓመት እስከ ዛሬ 5 ዓመት ይሄን እንሰራለን ማለት ሲገባው የዛሬ ዓመት አለ እንዴ? አንተ እርግጠኛነት እኖራለህ እንዴ? ትመረጣለህ ወይ ወይስ በጉልበት ትወርዳለህ ወይስ ራስህ ትፈረጥጣለህ? አይታወቅ። ግን የዛሬ 30 ዓመት ምናምን እያለ ያወራል። ይሄ ቶርች ነው፣ አይገባም። የውሸታም ፖለቲከኞች ተግባር ነው። የ30 ዓመት እቅድ እንዲያቀድልን አልፈልግ። ቆጥረን የሰጠነው የ5 ዓመት ነው። 5 ዓመት ሰርቶ ያስረክበናል። ከዛ 5 ዓመቱ ይሄ ሰውዬ በዚህ 5 ዓመት ይሄን ከሰራ 5 ዓመት ስንጨምርለት ይሄን ይሰራል ብለን ነው ልንመርጠው የሚገባው። ምንም ሳይሰራ 30 ዓመት ይለናል እንዴ? ነገ መኖራችንን ለማናቅ እንደዚህ ነው ፖለቲከኞች። መጅሊሱ ልክ የዚህ አይነት አካሄድ መሄድ የለበትም። መግሪዙም ብሎ የረጅም ጊዜ ቅድ ማቀድ የለበትም። 3 ዓመት ነው የተሰጣችሁ። በ3 ዓመት ውስጥ ምን መስራት አለብን? ለ3 ዓመት አለቀ። 4 ዓመት ከሆነ 4 ዓመት አለቀ። በ4 ዓመት ውስጥ እናንተ እየዞራችሁ ምናምን መሰረት አንትመረጡ ትወርዳላችሁ። ምን ትሰራላችሁ? ዓመት ሊሆናችሁን ይሄ ነው የሚባል ነገር አልሰራችሁም። ይሄ ነው የሚባል ነገር መሬት ላይ የወረደ ጠንካራ ስራ አልሰራችሁ። ጉሽ የሚያስብል ነገር እስኪ ንገሩ። ምን ሁሉ
ሁሉም ነገር ይሁን ኑር መስጊድን እንኳን መቀየር አልቻላችሁ አስቸጋሪ ነው የአላንሲ መስጊድን ችግር መፍታት አልቻላችሁ የተለያየ መስጊዶችን ችግር መፍታት አልቻላችሁ እናንተ ለፖለቲከኞች እየታዘዛችሁ ነው እንደውም በጣም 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 እናንተ እንደውም በጣም ነው ትፈሩት ከእናንተ እርግጠኛ ነኝ በጣም ትወዷታላችሁ እጅግ ስልጣን እርግጠኛ ነኝ ሸውመር ራሱ እንደዚህ ይወዳት አይመስለኝም እኔ ሳስባችሁ የምትወዷት ይመስለኛል አዎ ሙስሊሞች ስልጣን ካገኘን ምቾት እንደሚያጠቅም ለምን የፈለገ ዓሊም እንደዚህ ኢልሙስ ተነክሯት ምንም ያው ምቾት ማያታለለው የለም የምትፈተኑት እኛ ምንም ስለማይመስለን ነው እንጂ እንደውም ተራሳው አይፈተንም የምትፈተኑት ኢልም አለን የምትሉ ሰዎች ፈተና እናንተ ላይ ነው የሚበዛው መታነክሱትም እናንተ ናችሁ የእናንተ ማነከስ ሌላው ማበረሰም እንዲያነክስ ያደርጋል ፈተና የሚበዛባችሁ ምቾትም ሆነ ምቾት ስልጣንም ሆነ ስልጣን በጣም የሚፈታተናችሁ እናንተ ነው ተጠንቀቁ ባላችሁበት ጊዜ በእግራችሁ እየሄዳችሁ ስራሱ ምቾቱን ለዛ ተቡት የኡነት ለሙስሊሞች ከመጣችሁ ራሳችሁን ጎድታችሁ የኢትዮጵያ ሙስሊሞችን ወደ አንድ ደረጃ ዝቅፋርሙ የኡነት የኢትዮጵያ ሙስሊሞችን ለማገልገል ከመጣችሁ እናንተ ተጎድታችሁ ቤተሰቦቻችሁ ተጎድተው እናንተ ጠቅሏችሁ እናንተ ፈገግታችሁ ጠፍቶ የኢትዮጵያ ሙስሊሞች እንዲስቁ አድርጉ ይህ የኢትዮጵያ ሙስሊሞች ተቋም እናንተ ደልቷችሁ እንድትሰሩ አይደለም መምጣት ያለባችሁ ይህ ከባድ ኃላፊነት ነው ካለበለዚያ ግን ይሄ በሊሞዚን በቪኤት ምናምን ይዳት ይጠማችኋል ባጀት አለ ክፍለ ሀገር ፕሌን አለ ትኬት እኮ እንደዚህ አረ ይሄ ይጣፍጣችኋል በጣም ይጣፍጣችኋል ጥሩ አይደለም አኺራችሁን ያስረሳችኋል ጥሩ አይደለም በሙስሊሞች ተቋም ላይ ይሄን ያህል መንፈላሰስ ትልቅ ክብር ነው ትልቅ ክብር ያለው ቦታ ነው ግን በትክክል እንደ እስላም ስናየው ግን ብዙም ቅንጦትም ያስፈልገው አይደለም ምክንያቱም የያዝነው ማህበረሰብ በርካታ ደሃ ነው ያለው የዚህ ደሃ ማህበረሰብ በኢትዮጵያ ሙስሊሞች መካከል ዛሬ ቁርሱን በመሳው አይደለም ሙሉ ቀን ሳይበላም ያደራል ልጆቹን ይዞ የኢትዮጵያ ሙስሊሞች ተቋም ውስጥ የሚሰሩ ሰዎች በተቋሙ ኃላፊነት ላይ ያሉ ሰዎች በቤት ነው የሚሄዱት ልክ ዑመር በሚያስተዳድሩ ጊዜ እሳቸው በመንግስት ውስጥ ሆነው ሰዎች እየተራቡ በነበረበት ሰዓት እንደ ኃላፊ የዞሩ ሰዎችን ቤት ያዩ ነበር ማታ ገንፎ እስከ መስራት ደርሰዋል አይደለ ለልጆች ምክንያቱም የዛ ኡማ ኃላፊ ስለሆኑ ነው የኢትዮጵያ መንግስት ስለላለ የኢትዮጵያ መንግስት ያብለው አይደለም የኢትዮጵያ የሙስሊሙ ኡማ ተጠሪዎች እናንተ ናችሁ ተጠሪዎቹ በሙሉ ፈልሰስ ያሉ ናቸው መኪና አላቸው ማአት አይነት ጭማቂ ደርድረው ነው ያሉት አዋቂዎች እኮ ናቸው የኢትዮጵያ ሙስሊም አዋቂዎች ዳዋ የሚያደርጉ ህዝቡን እንቀይራለን የሚሉ ከሌላው በተሻለ ያኺራ ጉዳይ ደውቶናል የሚሉ በጣም ችግር ባቆረቆዘው ማህበረሰብ ሙስሊም ማህበረሰብ ውስጥ ነው አንድ የመሳሲ በሉ ብቻ ስድስት አይነት ጭማቂ የሚቀርብላቸው ናቸው እስልምና ገብቷቸዋል ሙስሊሙ ማህበረሰብ በድነት ነው የሚኖረው እነሱ ዳዋ የሚያደርጉለት ህዝብ በጣም ችግር ያቆረቆዘው ደሃ ህዝብ ነው የሚረዳበትን መንገድ ትንሽ ምግብ የሚበላበትን መንገድ ሙስሊም ደሃ ሙስሊም የሚጠገንበትን መንገድ ሲያስቧናቸው ይንፈላሰሳሉ የተሻለ አውቀናል ብለው የተሻለ ስለዱንያ ስለአኺራ ተረድተናል ብለው እነሱ የሚኖሩበት ቤት እነሱ የሚነዱት መኪና እነሱ የሚበሉት ምግብ በእውነት ይሄን አይነት ሙስሊም ባለበት ሀገር አፈር ይበላም ያሰኝ ነው እንደዚህ አይነት የአኺራ ወንድም ባለበት ሀገር ውስጥ የሙስሊም ዳዒ የሙስሊም ትልቅ ሆነው የሚያሳፍር ነው ስለዚህ እንደ አይነት ነገር ነው እንደዚህ አይነቱ ነገር በመናይበት ሰዓት የሆነ ዳዒ የሚመጣው ለምቾቱ ይሆናል በሙስሊሙ ዘንድ ለመታወቅ ስራ ለመስራት ለውጥ ለማምጣት ሳይሆን ታውቆ ከዛ ከሆነ አብታም ጋር ተገናኝቶ ንግድ ከፍቶ ምናምን እሱም አሪፍ ቪኤት መንዳት ነው ይፈልገው የሙስሊሙ ችግር አይደለም የሚታየው ግን ዱንያና አኺራን በደንብ ለይተናል ያሉ ሰዎች የሙስሊሙ ኡማ በምን አይነት ሁኔታ ላይ ነው ያለው ስንት አይነት የቲሞች ናቸው ያሉት ምን ያክል ደሃ ሙስሊሞች ናቸው ያሉት ምን ያክል በልተው የሚያድሩ ሙስሊሞች ናቸው ያሉት እኛ ግን ከሙስሊሙ አንድ አካል ሆነን እኛ ደግሞ ትልቆቹ ያውም ዕውቀት ያለን ሆነን እኛ ልጆቻችንን ይዘን 6 7 አይነት ጭማቂ ትርፍ
ما ورا رجع يتتكامون بزو مسلم وشكن دهاوش ناجح بلوم ناس يلا أسلمنا بتأم جبتون يا ليلا جبتون يا ليلا كذا بمسلم وش لا يتنطلات رو مريت تمرتون ديت بيت عند ميسارانو ميشانك عند بيت عند مينا قدرنا ميسبو عشان نقدر واتسرو أدلة جن بمك بزور أشوا المسلم وش دهاوش ناجح بتأم مسلم هنا بدهاوش مكاكل أنت تنفلا سمنور بتأمي سكتتنا وإيشن تلاها تمتيرو الدنيا دنيا من يالو تشاچن من ردو تواورن بن ردا بوور بن ثمن رداتا سويه ودد لدهن فوتو سايوتا چگرو ساينگر انديت اندمن رداچو يهنن يولن يهنن يبزنس مشقيا سايون اندي يتبابرن دهان مقنس بزك كزك استطاطاچن جمرو اسلفنا 100 100 بر كمستت يلك زكاون عندي سبسب بارغن የዛሬውን አመት ለሆነ ሰው ለሆነ ሁለት ሰዎች ሰጥተን በሚቀጥለው አመት እነሱ ዘካ እንዲያወጡ ማድረግ የምንችልበትን መንገድ መቀየስ ሲገባን ደሃዎች ላይ መንፈላሰስ ነው የምንፈልገው በአጠቃላይ እስልምናና እኛ አልተመጣጠንም አልተዋሃድንም ትልቁ ችግር እውቀት ያላቸው ሰዎች ያልተዋሃዱት እኛ ማህይማኖቹን እንዋሃደዋለን ማለት ዘበት ነው አላህ ይመልሰን ስለዚህ የተቋም ጉዳይ ለኢትዮጵያ ሙስሊሞች ተጠሪ መሆን ነው የኢትዮጵያ ሙስሊሞች መብት እንዲከበር ማድረግ ነው ለኢትዮጵያ ሙስሊም ደሃ ሙስሊሞች እንዴት ድጋፍ እንደሚያገኙ ከውጭ ሀገርም ከዚህ ጋርም ተነጋግሮ እንዴት ድጋፍ ማግኘት አለባቸው ደሃዎቻችንን እንዴት እንቀንሳቸው የሚል ስራ መስራት የሚገባው ተቋም ነው እነሱ ዝም ብለው እየተንበላሰሱ ነው ያሳፍራል የሚመሩት ህዝብ በጣም ደሃ ነው በጣም ጎስቋላ ነው በጣም ጎስቋላ ከሚመሩት ህዝብ መካከል የመስጂድ ለፉ ሜዶ ጧራ ልብስ ያጣ ህዝብ ነው ያለው የዚህ ህዝብ መሪዎች በቪኤት ሲዱ ፈልሰስ ብለው ትንሽ ይከብዳል ለማንኛውም የፕሮቴስታንቶችን ጉዳይ ከይሄ ሃይማኖት ይገረሰሳል ይላሉ በኦርቶዶክሶች ላይ እንደለመዱት የኢትዮጵያ ሙስሊሞችን ለመተንኮስ እንቅስቃሴ የሚያደርጉት እንቅስቃሴ ደታ እንዲያርጉና እንዲያስቡበት ለመንግስት አካልም እንደዚሁም ለራሳቸው እንደዚሁም ደግሞ የፕሮቴስታንት ቸርች ምናና ላፊን ለሚሉት ማሳወቅና ማስጠንቀቅ በኢትዮጵያ ሙስሊሞች ተቋም በኩል ተገቢ ነው ስለዚህ እነዚህ ሰዎች ምን እያደረጉ ነው እንዴት ይያሉ ነው ምን ያህል ድንበር አልፈዋል የሚለውን በነገውለት በዩቲዩብ ቻናላችን ላይ ሙሉ ለሙሉ ከነማስረጃው ካስተያየታችን ጋር የምንለቅ ይሆናል የንቃት ሚዲያ ዩቲዩብ ገብታችሁ ሰብስክራይብ በማድረግ ቤተሰብ ሁኑ በዚህ ለታገዙን ይገባል ዩቲዩባችንን ደግሞ እንግዲህ ያው ወደ ስቱዲዮ አምጥታችሁናል ዩቲዩባችንን ለማጠናከር እና በሰፊው እንቅስቃሴ ያደረግን ለመስራት ትንሽ የማቴሪያል ጥረት ገጥሞናልና በተለመደው ሁኔታችሁ ያው መጪው ረመዳን ነው ድጋፋችሁን እንድታረጉልን በአላህ ስም ጠይቃለሁ በ0944 099657 ላይ ደግሞ አለው